ሰላም ጤና ይስጥልን። የፈታዴሌ ሰዓቱ መረጃ ላይ እንገኛለን። በለተሰኞ የምሽት መረጃችን አነጋጋሪ ጉዳዮችን ይዘናል። ህወሓት በቀጣይ የማደርገው ውጊያ ለአዲስ አበባ ሳይሆን ከትግራይ የተወሰዱ ግዛቶችን አስመልሼ ትግራይን ሀገር ማድረግ ነው ብሏል። በዚህም ወልቃይት ጠገዴን ከፊል ወሎንና ከፊል የኤርትራ ግዛትን አስቧል። የኤርትራ መንግስት የዚህኑ የህወሓትን ዓላማ ጠንቅቆ የደረሰበት በመሆኑ ጦሩን በተጠንቀቅ አቁሟል። ሙሉ መረጃውን የምሽቱ ጥንቅራችን አካቶታል። ሰሞኑን በቦሌ ዓለም አቀፍ ኤርፖርት በቁጥጥር ስር የዋለችው መምህርትና አክቲቪስት መስከረም አበራ በዛሬው ዕለት ችሎት ቀርባለች። በዚሁ ዙሪያ አቃቤ ሕግ በመስከረም አበራ ላይ ምን አይነት ክስ አቀረበ፣ ጠበቆቿስ ምን አሉ፣ ፍርድ ቤቱስ ምን አይነት ብይን ሰጠ የሚለውንም የምሽቱ ጥንቅራችን ሰፋ አድርጎ ይዞታል፣ እናደርሳችኋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወሳኝ ጉዳይ ፕሬዚዳንት ኢሳያስን እንኳን ደስ አሉት አለማለታቸው አስገራሚ ሆኗል። በምን ጉዳይ የሚለውን ጥንቅራችን የሚያደርሳቸው ወሳኝ መረጃ አለ። መተከል ላይ ያለው ኮማንድ ፖስት የህወሓት ተላላኪ ሽፍቶች እንደመሰስኩ ሲል ተሰምቷል። ከዚህ ቀደም ሽፍታ የነበሩትን የጉሙዝ ሚሊሻዎች አደራጅቶ በዚህ ዘመቻው ስለመጠቀሙም ተናግሯል። መረጃውን ይዘናል። በተያያዘ መረጃ ጋምቤላ ውስጥ በሳምንቱ መጨረሻ ቀናት ያልታወቁ ሰዎች ጥቃት ማድረሳቸውንና 6 ሰዎች መግደላቸው ተነግሯል። ዝርዝሩን ይዘናል። እንደተለመደው በምሽቱ መረጃችን ስለ ዩክሬንም እናነሳለን። የዩክሬን ደህንነት ፑቲን ላይ የግድያ ሙከራ ተደርጎ ነበር ሲል ያወጣው መረጃ አወዛጋቢ ሆኗል። ፑቲን ላይ ግድያ መቼ፣ እንዴት፣ የት ተሞከረ? ጥንቅራችን መልስ ይዟል። አሜሪካና ቻይና በታይዋን ጉዳይ እጅግ ተካረዋል። አሜሪካ ታይዋንን ከቻይና ወረራ ለመታደግ ጦሬን አሰፍራለሁ ማለቷ ቻይናን አስቆጥቷል። ይህንንም ዝርዝር መረጃውን ያደምጡታል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ እንድትከታተሉን በአክብሮት እንጠይቃለን። አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳችሁ። ህወሓት ከአማራ ክልል 2 ቦታዎች ላይ ግዛት የማስፋፋት ወረራን እንደሚያካሄድ አስታወቀ። ህወሓት በአሁኑ ሰዓት የመጨረሻው ያለውን ወረራ የቀደመውን የትግራይ ግዛት በማስመለስ የታላቋን ትግራይ ግዛት የማስመለስና ትግራይን ሀገር የማድረግ ጦርነት መሆኑን አስታወቀ። ይህም በህወሓት የመጨረሻው የተባለው ጦርነት የግዛት ማስፋፋት መሆኑ የታወቀ ሲሆን በአሁኑ ሰዓት 3 አካባቢዎች ላይ ትኩረት በመስጠት የወረራ ዝግጅቱ እየተካሄደ መሆኑን ከስፍራው በሪፖርተራችን የደረሰን መረጃ አመልክቷል። እነዚህም የህወሓት የወረራ ኢላማዎች ከኢትዮጵያ ህወሓት ራሱ አለ ውሃ ምላሽ ብሎ እስከሚጠራው ከፊል ወሎና እንደዚሁም ከጎንደር ደግሞ ወልቃይትን ጨምሮ በሁመራ በኩል የሚዘልቅ መሆኑ የታወቀ ሲሆን ለዚሁ ህወሓት ላሰበው አዲስ ሀገር የመፍጠር የግዛት ተስፋፊነት የኤርትራም ከፊል ግዛት እስከ ቀይ ባህር የሚዘልቅ መሆኑ ታውቋል። ህወሓት በአሁኑ ሰዓት እንደቀደመው ወረራው ወደ አዲስ አበባ የመገስገስ ፍላጎት ሳይሆን ከቀይ ባህር እስከ ሱዳን መውጫ ወልቃይት ድረስ ብሎም እሱ አለ ውሃ ምላሽ ብሎ እስከሚጠራው ከፊል ወሎ አካባቢ የሚዘልቅ መሆኑ ታውቋል። ይህንን ሀቅ የደረሰበት የኤርትራ መንግስት በቅርቡ ባወጣው መግለጫ ህወሓት የመጨረሻው ጦርነት ብሎ እየተዘጋጀበት ያለው ውጊያ የኤርትራን ከፊል ግዛት ሳይቀር በመቆጣጠር አዲስ ሀገርን ወይም ታላቋ ትግራይን የመፍጠር ዓላማን ሰንቆ እየተሄደበት ያለ እንቅስቃሴ መሆኑንም አመልክቶ ነበር። በዚህም የኤርትራ መንግስት ራሱን የመከላከልና የኤርትራን ሀገራዊ የግዛት አንድነት የማስጠበቅ መብቱ አለው ያለው ይሄው መግለጫ ህወሓት ለዚሁ ዓላማ ወልቃይት ጠገዴንም ሳይቀር በእጁ ለማስገባት ሰፊ የጦርነት ዝግጅት እያደረገ መሆኑም ታውቋል። ህወሓት ከሰሞኑ በሚዲያዎቹ የትግራይ የቀደሙ ግዛቶች ናቸው ስላላቸው ወልቃይት ጠገዴ እንደዚሁም ከወሎ ከፊል ግዛት አለ ውሃ ምላሽ ስለሚለውም በሰፊው እየወተወተ ይገኛል። ህወሓት በአሁኑ ሰዓት ሰፊ የጦርነት ዝግጅት ያደረገ መሆኑ የታወቀ ሲሆን በዚህም በቅድመ ጦርነት በኤርትራ ላይ እንደዚሁም በአፋርና በወልቃይት ጠገዴ አቅጣጫዎችም ትንኮሳዎችን ማካሄዱን ዛሬም ቀጥሎበታል። ከዚሁ ጋር በተያያዘ በዛሬው ዕለት በበረሃ ላይ አቅጣጫ ከባድ መሳሪያዎችን ያስወነጨፈ መሆኑ ታውቋል። ለዚሁ ላሰበው ጦርነትም መረጃን ለማሰባሰብ በርካታ መረጃ ሰብሳቢ ሰርጎ ገቦችን ወደ አማራ ክልል እያስገባ መሆኑ የታወቀ ሲሆን በወልቃይት ጠገዴ በዛሪማ በኩል አስርጎ ያስገባቸው 10 ሰርጎ ገቦች በዛሬው ዕለት በቁጥጥር ስር የዋሉ መሆኑ ታውቋል። ይህ በእንዲህ እንዳለ ወልዲያ ከሰሞኑ የአማራ ክልላዊ መንግስት እየወሰዳቸው ካሉት እርምጃዎች ጋር በተያያዘ ውጥረት ላይ ከረመች ሲሆን በወልዲያ የመከላከያ ዩኒፎርም የለበሱና የኦነግ ሸኔ ታጣቂዎች በአማራ ልዩ ኃይል ቁጥጥር ስር የዋሉ መሆኑ ታውቋል። በተያያዘ መረጃ በአማራ ክልል የክልሉ መንግስት ህግን ለማስከበር እየሰራው ነው ባለው እንቅስቃሴ ከ4000 በላይ ተጠርጣሪዎችን በቁጥጥር ስር የዋለ መሆኑን በዛሬው ዕለት አስታውቋል። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እንዳሉት በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በህግ ቁጥጥር ስር ውለዋል። ከዚህ ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደሆኑ ገልጸዋል። 210 በነፍስ ግድያ የተጠረጠሩ መሆናቸውን አቶ ደሳለኝ አብራርተዋል። የመምህርና አክቲቪስት መስከረም አበራ የችሎት ውሎ። መምህርና አክቲቪስት መስከረም አበራ ባለፈው ቅዳሜ ከባህር ዳር አዲስ አበባ በአውሮፕላን እንደደረሰች በቁጥጥር ስር መዋሏ የሚታወስ ሲሆን በዛሬው ዕለትም በአዲስ አበባ ፍርድ ቤት ቀርባለች። በዚሁም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ 2ኛ ጊዜ ቀጠሮ የወንጀል ችሎት የክሱ ጭብጥ እንዲሰማ ተደርጓል።
በዚህም መስከረም አበራ የአማራ ክልል ከፌደራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው፣ በፋኖና በፌደራል መንግስት መካከል እምነት እንዳይኖር እያደረገች ነው የሚል ክስ የቀረበባት መሆኑ ታውቋል። ዛሬ ግንቦት 15 ቀን 2014 ዓ.ም ጠዋት በዋለው ችሎት መምህርት መስከረም አበራ ከጠበቆቿ ሄኖክ አክሊሉና ሰለሞን ገዛሃኝ ጋር ቀርባለች። ፖሊስ በችሎት እንደገለጸው መስከረም አበራ የተለያዩ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ በማድረግ የአማራ ክልል ከፌደራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው፣ እንዲሁም በፋኖና በፌደራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው፣ ይህም በመሆኑ ተባባሪ አባሪዎችን ለመያዝ የኤሌክትሮኒክስ ማስረጃቸውን ምርመራ ለማከናወን ምስክሮችን ለማሰባሰብ ተጨማሪ 14 ቀን የጊዜ ቀጠሮ ይሰጠን በማለት ለፍርድ ቤቱ ጥያቄ አቅርቧል። የጋዜጠኛ መምህር መስከረም አበራ ጠበቆች ለፖሊስ በሰጡት ምላሽ የህግና የፍሬ ነገር ክርክር ያካሄዱ ሲሆን የህግ ክርክሩን በተመለከተ ተጠርጣሪ ጋዜጠኛ ስለሆነችና ወንጀሉም ተፈጸመ የተባለው በሚዲያ እንደመሆኑ መጠን ፖሊስ ተፈጸመ ያለው ወንጀል በመገናኛ ብዙሃን መደበኛ ጊዜ ቀጠሮ ሳይሰጥ ለአቃቢ ህግ ተመርቶ ክስ ይመሰረትበታል እንጂ የምርመራ ጊዜ የሚጠየቅበት ስርዓት የለም ብለዋል። እንዲሁም ለቀጠሮ መጠየቂያ ምክንያት የሆኑት ነገሮችም ገና ወንጀል ስለመፈጸሙ ለማጣራት እንጂ ፖሊስ ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ ኖሮት አይደለም። ተጠርጣሪዋ አየር መንገድ ላይ ሳይሸሸጉ በነጻነት ሲንቀሳቀሱ መያዛቸው ንጹህ መሆናቸውን የሚያሳይ ነው ሲሉም የክርክር ሐሳባቸውን ለችሎቱ ገልጸዋል። ወይዘሮ መስከረም ሐሳብን በነጻነት የመግለጽ መብታቸውን ተጠቅመው ስርዓቱን መመጎታቸው ለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር ፈጽመው አይደለም። በተጨማሪ 7 ወር አራስ መሆናቸውን ታሳቢ በማድረግ የዋስትና መብታቸው ሊከበር ይገባል በማለት ተከራክረዋል። ፍርድ ቤት የግራና ቀኝ ክርክር ከሰማ በኋላ በጉዳዩ ላይ ብይን ለመስጠት ለነገ ማለትም ግንቦት 16 ቀን 2014 ዓ.ም ጠዋት 3 ሰዓት ከ30 ተለዋጭ ቀጠሮ ሰጥቷል። በቀጣይ መረጃችን ጠቅላዩ ለኢሳያስ እንኳን ደስ አሉት መልእክት አለመላካቸው አስገራሚ ሆኗል። ኤርትራውያን 31ኛ የነጻነት በዓላቸውን ሰሞኑ እያከበሩ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝዳንት ኢሳያስ የእንኳን አደረሰው መልእክት አለመላካቸው አስገራሚ ሆኗል። በነገው ዕለት በደማቅ ሁኔታ ይከበራል ተብሎ የሚጠበቀውን የኤርትራ የነጻነት ቀን በተመለከተ የህንድ፣ የኔዘርላንድስ መሪዎችን ጨምሮ እንደዚሁም የሩሲያው ፕሬዝዳንት ቭላድሚር ፑቲን ሳይቀሩ ለፕሬዝዳንት ኢሳያስ የእንኳን ደስ አሉትና የእንኳን አደረሶት መልእክት የላኩ መሆኑን የኤርትራ ማስታወቂያ ሚኒስትር በለቀቀው መረጃ አመልክቷል። በአብዛኛው መሪዎችንና ሀገራትን በተለያዩ ጉዳዮች ፈጥነው እንኳን አደረሳችሁና እንኳን ደስ አላችሁ በማለት ያንኑ መልእክታቸውን በማህበራዊ ትስስር ገጾቻቸው ላይ የማጋራት ልምድ ያላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ዙሪያ ያሉት ነገር የለም። በእርግጥ በሁለቱ ወዳጅ መሪዎች መካከል የነበረው ግንኙነት በነበረበት ቀጥሏል ወይስ የቱ ጋር ነው የሚለው ጥርጣሬንም የሚያጭር ሆኗል። በእርግጥ ከሰሞኑ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ለህዝብ ተወካዮች ምክር ቤት ባቀረቡት ሪፖርት የኢትዮጵያና የኤርትራ ግንኙነት በመልካም ደረጃ ላይ የሚገኝ መሆኑን ገልጸው ነበር። ሆኖም ግን ኤርትራ ከዚህ ቀደም በአዲስ አበባ የሚገኙትን አምባሳደሯን ወደ አስመራ በመጥራት ግንኙነቱን በጉዳይ አስፈጻሚ ደረጃ ማድረጓ ብዙዎችን ግራ አጋብቶም ቆይቷል። ኤርትራውያን በትላንትናው ዕለት የነጻነት በዓላቸውን አስመልክተው በአዲስ አበባ የወዳጅነት ፓርክ በደመቀ ሁኔታ ተሰባስበው በዘፈንና በልዩ ልዩ ዝግጅቶች አክብረዋል። ከኢትዮጵያ የመንግስት አመራሮች በኩል በዚህ ዝግጅት የተገኘ የለም። ወደ ቀጣዩ ርዕሰ ጉዳያችን ስንወስዳችሁ የመተከል ኮማንድ ፖስት የህወሓት ተላላኪ ሽፍቶች እንደመሰስኩ አለ። በመተከል ዞን በድባጤና በቂዶ ወረዳዎች የሚገኙ የጉሙዝ የሚሊሻ አባላት ከጀግና የሀገር መከላከያ ሰራዊት ጎን ተሰልፈው ለአሸባሪ ቡድኖች የሚላላኩ ሽፍታዎችን መደምሰሳቸውን የመተከል ኮማንድ ፖስት የተቀናጀ ግብረ ኃይል ዛሬ አስታወቀ። የግብረ ኃይሉ ተወካይ ኃላፊ ብርጋዴር ጀነራል ዋለልኝ ታደሰ እንደተናገሩት የሚሊሻ አባላቱን ከግል ፍላጎት ወደ ቡድን አንድነት አደረጃጀት በመቀየር በአጭር ጊዜ ውስጥ የህወሓት ተላላኪ ሽፍቶችን በመደምሰስና የጦር መሳሪያዎችን በመማረክ የቁርጥ ቀን ልጆች መሆናቸውን በተግባር አረጋግጠዋል። የሚሊሻ አባላቱ ቡድን መሪ የሆኑት ብድኡ ከንበታሃኒ በበኩላቸው የህወሓት ተልእኮ አስፈጻሚዎችን ሙሉ ለሙሉ ለመደምሰስና ህዝቡን ከጥፋት ቡድኖች ለመታደግ ከመከላከያ ሰራዊት ጋር ተቀናጅተን እንሰራለን ብለዋል። የሚሊሻ አባላቱ በበኩላቸው ከጀግናው የአገር መከላከያ ሰራዊትና ከክልል የጸጥታ አካላት ጋር በመሆን የኢትዮጵያን ሰላም ለማደፍረስ ቀን ከሌሊት የሚደክሙ የአሸባሪ ኃይሎች ላይ አስፈላጊውን የኃይል እርምጃ ለመውሰድ ተዘጋጅተናል ማለታቸውን የፌዴሪ መከላከያ ሰራዊት ያወጣው መረጃ አመልክቷል። በተከታይ መረጃ ጋምቤላ ውስጥ በተከፈተ ጥቃት 6 ሰዎች መሞታቸው ተነገረ። በዲማ ወረዳ ማንነታቸው አልታወቀም በተባሉ ግለሰቦች በተፈጸመ ጥቃት የ6 ዜጎች ህይወት ማለፉ ተገለጸ። ጥቃቱ የተፈጸመው ከትላንት በስቲያ መሆኑም ዛሬ የተነገረ ሲሆን በጋምቤላ ክልል ዲማ ወረዳ በሚገኘው የስደተኛ መጠለያ ጣቢያና በመርከስ ቀበሌ ለጊዜው ማንነታቸው አልታወቁም በተባለ ግለሰቦች ጥቃት መክፈታቸውንና በጥቃቱም የ6 ሰዎች ህይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን እንዳለው ቅዳሜ ምሽት 3:30 አካባቢ ለጊዜው ማንነታቸው ያልታወቀ ያላቸው ግለሰቦች በፈጸሙ ጥቃት የ4 ሰው ህይወት አልፏል ብሏል።
ክስተቱ የተፈጠረበትን ሁኔታ የክልሉ ፖሊስ ኮሚሽን የገለጸ ሲሆን ጥቃቱን የፈጸሙ ግለሰቦች ከዲማ ከተማ 7 ኪሎ ሜትር ርቀት ላይ በሚገኘው ኡኩጎይ ስደተኛ መጠለያ ጣቢያ በምሽት በመግባት ጥቃት አድርሰዋል ብሏል። ከዚህም በተጨማሪ ከቀኑ 10 ሰዓት ተኩል አካባቢ በመርከስ ቀበሌ ላይ በተመሳሳይ ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት በሞተር ሳይክል እየተንቀሳቀሱ የነበሩ ሁለት ሰዎች ሕይወታቸው አልፏል። በዚህም በጥቃቱ የሞቱ ሰዎች ቁጥር 6 መድረሱን ኮሚሽነሩ ገልጿል። የዩክሬን መረጃ። የዩክሬን ደህንነት ፑቲን ላይ የግድያ ሙከራ ተደርጎ እንደነበር ገለጸ። የሰላዮቹ አለቃ ከሁለት ወር በፊት ፑቲን ላይ ስለተሞከረው የግድያ ሚስጥር መረጃ አውጥተዋል። ራሻ በዩክሬን የወታደራዊ ዘመቻ ከመጀመሯ ከቀናት በፊት ፕሬዝዳንት ፑቲን ላይ ያነጣጠረ የግድያ ሙከራ ነበር ሲሉ የዩክሬን መከላከያ ደህንነት ኃላፊ ካሪርሎ ቡዳኖቭ ናቸው የገለጹት። እንደ መከላከያ ደህንነት ኃላፊው ከሆነ ያልተሳካ የግድያ ሙከራ የተደረገው ከሁለት ወራት በፊት ነበር። ኃላፊው ከዩክሬን አንድ ሚዲያ ጋር ባደረጉት ቆይታ ነው ስለ ግድያ ሙከራ ያነሱት። ካይሪሎ ቡዳኖቭ በቃለ መጠይቁ መሃል ሲናገሩ ፑቲን ተገድሎ ነበር፣ ሙከራው የተደረገው የካውካሰስ ተወካዮችን ባገኙበት አጋጣሚ ነበር ያሉ ሲሆን፣ ይሄ ለህዝብ የሚገለጽ መረጃ አይደለም። የግድያ ሙከራው ተከስቶ ከሽፏል። የራሻ መንግስት ይህንን መረጃ በፍጹም ለህዝብ መግለጽ አይፈልግም። አሁን እኔ የምናገረውም ለፕሮፓጋንዳ አይደለም። ድርጊቱ በትክክል ተሞክሮ የከሸፈ መሆኑን መረጃው ስላለኝ ነው ሲሉ ተደምጠዋል። ያን የተደረገው ሙከራ ቢከሽፍም በራሻ መንግስት ውስጥ ፑቲንን የመጣል ፍላጎቶች አሁንም አሉ። ነገ ላይ ድጋሚ ሙከራ ቢደረግ የሚገርመኝ አይሆንም ሲሉ ተናግረዋል። ይህንን ዘገባ ተከትሎ ቢዝነስ ኢንሳይደር የተሰኘ ሚዲያ ባደረገው ቅኝት ፕሬዚዳንት ፑቲን ላይ አንዳች ነገር ቢደርስ ማን ወንበራቸውን እንደሚረከብ ፍንጭ አግኝቻለሁ ያለ ሲሆን፣ የአገሪቱ ምክትል ፕሬዚዳንትም ሆነ ሌላ ከፍተኛ አመራር ሳይሆን ብዙም የማይታወቅ በራሻ መንግስት ውስጥ የታክስ ሰራተኛ እንደሆነ የሚነገርለት ሚካኤል ሚሹስቲን የተባለ ግለሰብ ነው ሲል ግራ ያጋባ መረጃ አውጥቷል። የዩክሬን መከላከያ ደህንነት ኃላፊ ከዚህ ቀደም በተመሳሳይ ሚዲያ ወጥተው ፑቲን ላይ መፈንቅለ መንግስት ለማካሄድ ያሰበ ቡድን በራሻ መንግስት ውስጥ ውስጡን ከታች ወደ ላይ እየመጣ ነው ሲሉም መናገራቸው ይታወሳል። ወደ መጨረሻው መረጃችን አለፍን። አሜሪካና ቻይና በታይዋን ጉዳይ እጅግ ተካረዋል። አሜሪካ ታይዋንን ከቻይና ወረራ ለመታደግ ኃይል እጠቀማለሁ ማለቷ ቻይናን አስቆጥቷል። አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል ዛሬ አስታውቃለች። ቻይና የኢንዶ ፓስፊክ ትብብር አሜሪካ ቀጠናውን ለመከፋፈል በማሰብ የጀመረችው ነው በሚል ተቃውሞ ማሰማቷም ተሰምቷል። በእስያ ጉብኝት ላይ ያሉት የአሜሪካው ፕሬዝዳንት ጆ ባይደን ናቸው አገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል የተናገሩት። ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርም ብለዋል። እንዲህ አይነት ሁኔታ እምብዛም ሊሆን የሚችል አይደለም ያሉት ፕሬዝዳንቱ የሚሆን ከሆነ ግን ኃይል እንደሚጠቀሙ ገልጸዋል። ፕሬዚዳንቱ በቶኪዮ በነበራቸው ጋዜጣዊ መግለጫ ነው ይህንን ያሉት። ይህ ማለት ግን የፖሊሲ ወይም የአቋም ለውጥ እንዳልሆነ ገልጸዋል። ታይዋን የዩክሬንን ጦርነት ተከትሎ በቻይና ልወረር እችላለሁ የሚል ስጋት ላይ ወድቃለች። በተጠንቀቅ ላይ እንደምትገኝም ደጋግማ ገልጻለች። ይህ ጉዳይ ጃፓንን ጭምር ያሰጋ ነው። በደቡባዊ ቻይና በሚገኙ ውሃማ አካላት ጉዳይ ከቻይና ጋር የምትወዛገበው ጃፓን አጸፋዊ ምላሾች ለመስጠት በሚያስችል መልኩ ጦሯን እንደምታጠናክር አስታውቃለች። የዋን ቻይና ፖሊሲን የምትደግፈው አሜሪካ በታይዋን ጉዳይ የጠራ አቋም የላትም። በራስ ገዟ ደሴት ኤምባሲም ሆነ ሌላ የግንኙነት ጉዳዮችን የሚያስፈጽም ተቋም የላትም። ሆኖም ኢመደበኛ ግንኙነቶችን ታደርጋለች። ጦር መሳሪያን ጨምሮ ለታይዋን የተለያዩ ድጋፎችን ታደርጋለች። ነገር ግን አሜሪካ ጉዳዩ ወደ ጦርነት ጭምር ሊያመራ የሚችል ስለሆነ በተናጠል የምትወስደው እርምጃም ሆነ የምታደርገው ይፋ ስምምነት የለም። ይህን የግንኙነት መንገድም ስትራቴጂክ አምቢጊት ይሉታል በዲፕሎማሲው ዘርፍ ያሉ ባለሙያዎች። በደቡብ ኮሪያ የነበራቸውን የሶስት ቀናት ቆይታ አጠናቀው እሁድ ጃፓን ቶኪዮ የገቡት ጆ ባይደን ሀገራቸው በእስያ ቀጠና ያላትን ተጽዕኖ ለማጠናከር በሚያስችል የመጀመሪያ ይፋዊ ጉብኝት ላይ ናቸው። በቶኪዮ በሚኖራቸው ቆይታ የህንድና የአውስትራሊያ መሪዎችን እንደሚያገኙና የኢንዶ ፓስፊክ የትብብር ማዕቀፍ ስብሰባን እንደሚመሩ ይጠበቃል። የትብብር ማዕቀፉ 13 አዳዲስ ሀገራትን በአባልነት እንደሚያካትት መገለጹ ይታወሳል። በትብብር ማዕቀፉ ያልተካተተችው ቻይና ማዕቀፉ አሜሪካ ቀጠናውን ለመከፋፈልና ለማቃቃር በማሰብ የጀመረችው እንደሆነ በመግለጽ መቼም እንደማይሳካ አስታውቃለች። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።